በሰፊው የሳውዲ አረቢያ ምድር የኢትዮጵያ መንግስት በረሰ መዲናዋ ሪያድ በባለሙሉ ስልጣንና ልዩ መልክተኛ አምባሳደር በጂዳ ደግሞ በቆንስላ የሚመሩ የኤምባሲ ጽፈት ቤቶች አሉት የሳውዲ መንግስት ሀገርን ከህገወጦች የማንጻት ዘመቻውን እንደጀመረም ኤምባሲው ለዜጎች በቀላሉ ተደራሽ ለመሆን በሚል ከኤምባሲዎቹ በተጨማሪ አስር ያህል ጊዜያዊ ጽፈት ቤቶችን ኢትዮጵያውያን ይበዙባቸዋል በተባሉ የሳውዲ ግዛቶች በመክፈት አገልግሎት እየሰጠ ይገኛል ይሁንና ኢትዮጵያውያኑ ባለፉት ሰላሳ የምህረት ቀናት እድሉን ተጠቅመው ወደ ሀገር ለመግባት ያሳዩት እንቅስቃሴ እጅግ የደከመ ነው በሳዑዲ አረቢያ የኢትዮጵያ ኤምባሲ ኢትዮጵያውያኑ ህገ ወጦች በያዙት መንገድ ከቀጠሉና የምህረት ጊዜው ካበቃ ሊፈጠሩ የሚችሉትን ሁኔታዎች በተመለከተ ሪያድ ከሚኖሩ ጉዳዩ ከሚመለከታቸውና ለጉዳዩ ቅርበ ካላቸው ዜጎች ጋር ተወያይቷል በሳዑዲ አረቢያ የኢትዮጵያ መንግስት ልዩ መልክተኛና ባለሙሉ ስልጣን አምባሳደር አሚን አብዱል ቃድር ያለፈው አንድ ወር የሚሲሆናቸው ጥረትና የተገኘው ውጤት ሰፊ ክፍተት እንዳለበት ነው ያመለከቱት ሊስፓሴ የወሰደው እና ወደ ሀገር የተመለሰው ቁጥር በጣም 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 እጅግ አነስተኛ ነው የሌሎቹን በምናይበት ጊዜ በቀን አንድ ሺህ እና ከዛ በላይ ነው መውጫ ቪዛ እየተመታላቸው እየወጡ ያሉት የሌሎች ዜጎች የእኛ ግን ቁጥሩ በጣም አነስተኛ ነው በጣም አሳሳቢ ነው መውጣት ጀምሯል ብንልም መረጃው እንደሚያሳየን የጅዳም የሪያድም ከ 1 በታች ነው ልስባስ የወሰደው ማለት የወጣው ደግሞ በጣም ትንሽ ነው በውይይቱ ላይ የተሳተፉ ኢትዮጵያውያን ህገ ወጥ የተባሉ ዜጎች ከሳውዲ ለመውጣት ያልፈለጉባቸው ምክንያቶች አስቀምጠዋል ሀገር ቤት ባለው ሁኔታ ተስፋ መቁረጥ በአንድ በኩል የሳውዲ መንግስት ምህረት ያደርጋል የሚል ተስፋ ማድረግ ደግሞ በሌላ በኩል ለመዘናጋቱ ምክንያት ተብለዋል ከዚህም በላይ በሁለቱ ሀገሮች መካከል የስራ ውል ስምምነት ያለመጠናቀቁ ሄደን በህጋዊ መንገድ እንመለሳለን የሚለውን እድል ስላደበዘዘው ለኢትዮጵያውያኑ መውጣት ያለመፈለግ አብይ ምክንያት ተብሏል አምባሳደር አሚን ግን በሳውዲ በህጋዊነት የሚኖሩ አንዳንድ ኢትዮጵያውያንም ህገወጦቹን ለስህተት እየዳረጓቸው መሆኑን ያሰምሩበታል እዚህ ያለው ህጋዊ የመኖሪያና የስራ ፍቃድ ያለው ነው ዜጎቻችን እንዳይወጡ እያደረጉ ያሉት ይህም መደምደም አለብን የተለያየ መረጃ በመስጠት ማስተካከል ይቻላል ሳውዲዎቹ ይተውታል እኛ የምናውቃቸው ሰዎች አሉ በጣም የተሳሳተ መረጃ የሚሰጡ አሉ እነዚህን የእኛን ዜጎች እባካችሁ ትክክለኛውን መረጃ ነገሯቸው ህዝባችንን ከዚህ ጥፋት ብትታደጓቸው በጣም ጥሩ ነው ይህንን ሁለተኛው መልእክታችን ለነሱ ነው ቀድሞ በሃይማኖታዊ ስርዓተ መንግስት ሲታወቅ የነበረው ሳውዲ አረቢያ ዛሬ ሳይንሳዊ የአስተዳደር ዘይቤ ጽንሰ ሀሳብ በስፋት እየተከተለ መሆኑን ማሳያዎችን ጠቅሰው ያብራሩ የውይይቱ ተሳታፊዎች በርካታ ነበሩ አቶ ኤልያስ ባህሩ እንዳሉት የምረት ቀነገደቡ እንዳበቃ ለሶስት ወር የሚቆይ ሰፊ የቤት ለቤት የአሰሳ መርሃ ግብር ይቀጥላል ከመንግስት ለሶስት ወር ላይሰንስ ይሰጣቸውና እንደ ፖሊስ ሆነው የሚሰሩና ሰፈሩን የሚያውቁ የሰፈሩን ነዋሪዎች ጎረቤቱን የሚያቅ በዚህ በኩል ማን ይኖራል በዚህ በኩል ዝ ቤት ማን አለ ማን ህጋዊ ነው ዝ ቤት ይሄ ዜግነቱ ማን ነው በደንብ የሚያውቁ በእነኛ ሰዎች ኤምፓወርድ ሆነው የአንድ ወንድም ቤት ዶር ቱ ቼክ እንደሚኖር ይሄን ማወቅ በሪያድ የኢትዮጵያ ኮሚኒቲ አዳራሽ በሚከናወነው የጉዞ ሰነድ መስጫ የአሮፕላን ትኬት ሽያጭ አገልግሎት እየሰጡ ያሉት አቶ መሐመድ ከሊፋ በቀን እስከ ሀያ ትኬት እየሸጡ እንደሆነ ይናገራሉ ከረመዳን ወር መጨረሻ ጀምሮ ያሉት 30 ቀናት በየትኛውም የአየር መንገድ ወደ ኢትዮጵያ ለመጓዝ በሌሎች ተጓዦች ሙሉ በሙሉ የተያዘ መሆኑን አቶ መሐመድ ይገልጻሉ ሳውዲ አረቢያ አጠናክራ በጀመረችው ሀገርን ከህገወጦች የማንጻት ዘመቻ የምህረት ጊዜውን ተጠቅመው ግዛቷን በማይለቁ የየትኛውም ሀገር ህገወጥ ወጥ ዜጎች ላይ እስራትና የገንዘብ ቅጣት እንደሚከተል በተደጋጋሚ ያስጠንቅቃለች ይህንን ለማስፈጸምም እስር ቤቶች መሆኑ ጊዜያዊ የማቆያ ስፍራዎች በየቦታው ዝግጁ ማድረጓን እየገለጸች ነው ስለሺሽብሩ ለዶችቨሌ ሬዲዮ ሪያድ